ቤተሰቦቼ ስቃይን ያዩ ነበር ልጄ በጣም ታሞብኝ 2011 ላይ ጤነኛ ልጅ ነበር ድንገት እኔ ስራ ሄጄ ባለቤቴ ቤት ውስጥ እሱን እየጠበቀ ድንገት ደረቀበት በቃ እንደሞተ በድን ሆነ አረፋ አስደፈቀ ከዛ የሆነ የሚያስፈራ ድምጽ ነው የወጣው ከውስጡ ሲነግረኝ ማለት ነው በቃ ተደናቅጦ የጮኸ ወደ ጉርቤት እርዱኝ ምናምን አለ ከዛ በቃ ነው ያልነበርኩኝም ከስመስራ ቤት ተደውዬ ተጠራው ሆስፒታል ሲሯራጡ አንዴ አብራጣቱን እንደዚህ ይዛል በቃ ልጁ ደረቅ በድን በቃ ሰውነቱ አረንጓዴ በቃ የሚሆነው አፉ ነጭ ይሆንብናል እግዚአብሔር ይመስገን ነው ማለት እግዚአብሔር ይመስገን በእውነት እኔ እግዚአብሔርን እጃየሁኝ ምረት ያየው ሰው ነኝ እግዚአብሔር ይመስገን ሃሌሉያ ሰይጣን ውሸታም ነው የሌለባችሁን ነገር እግዚአብሔር ያልሰጣችሁን ነገር ይለጥፍባችኋል እግዚአብሔር ግን መልካም ነው እኔ ይሄንን አይቻለሁ እጁን አይቻለሁ ምረት አይቻለሁኝ እግዚአብሔር ይመስገን በእውነት እንባይ ታብሷል ልጄ የመጣሁት ከጀሞ ሁለት ነው ስሜ አዲስ ደበበ ባላለሁኝ የሁለት ልጆች እናት ነኝ እህቴ ታናሽ እህቴ ነች አባቴም እዛ ጋር አለ ቤተሰቦቼ ስቃይን ያዩ ነበር ልጄ በጣም ታሞብኝ 2011 ላይ ጤነኛ ልጅ ነበር እስከ 3 አመት ሊሞላው አካባቢ ድንገት እኔ ስራ ሄጄ ባለቤቴ ቤት ውስጥ እሱን እየጠበቀ ድንገት ደረቀበት በቃ እንደሞተ በድን ሆነ አረፋ አስደፈቀ ከዛ የሆነ የሚያስፈራ ድምጽ ነው የወጣው ከውስጡ ሲነግረኝ ማለት ነው እና በቃ እሱም በጌታ አልነበረ አይደለም እና በቃ ተደናቅጦ የጮኸ ወደ ጉርቤት እርዱኝ ምናምን አለ ከዛ በቃ ነው ያልነበርኩኝም ከስመስራ ቤት ተደውዬ ተጠራው ሳይ ልጄ ጤነኛ ነበር ከዛ ግን ሆስፒታል ሲሯራጡ እና በቃ የሆነውን ነገር ነገሩኝ በጣም ደነገጥኩ አዘንኩኝ በጣም ልቤ ተሰበረ እንዴት ልጄ ጤነኛ ልጅ ነው አንድም ቀን ሆስፒታል ሄጄ አላቅም እንዴት እንደዚህ ሊሆን ቻለ ብዬ በጣም ግራ ገባኝ በጣም ተጨነቅኩኝ ከዛ ሐኪም ቤት ሲታይ ምንም ነገር የለም አሉኝ ግን ድጋሜ ከጣለው ድጋሜ የጻናት ህክምና መመርመር አለበት ተባልኩኝ እሺ ከዛ በኋላ በቃ በጣም ጊዜ እየተደጋገመ ልጄ ለሊትም ቀንም በቃ በድን ሆኖ ድርቅ ይላል በቃ ከዛ መደናገጥ ጀመረ እኔም በቃ ደነገጥኩኝ ለሊት ቀን በቃ ይወድቅብኛል ከዛ ጸልያለሁ ለሊት እሱም ካለ እሱ ደግሞ በቃ ዝም ብሎ ያው ስለማያምን ውሃ ይረጨዋል ምን ይላል እኔ ጸልያለሁ ሁለታችን በቃ እሱ በዚህ ጋር እኔ ስጸልይ እሱ ደግሞ ውሃ ይረጫል አንድ ጆግ ሙሉ በቃ ዝም ብሎ ይረጫል እንዴ ይንቃ ያለ አንዴ አብራጣቱን እንደዚህ ይዛል በቃ ልጁ ደረቅ በድን በቃ ሰውነቱ አረንጓዴ በቃ የሚሆነው አፉ ነጭ ይሆንብናል በጣም ጨነቅ ነበር አለቅስ ነበር ከዛ በቃ ጎረቤት ሁሉ እንደ ልጅ በጣም ተጫዋች አክቲቭ ልጅ ነው ግን ድንገት ሳስበው ይወድቃል ይጋጭብኛል ከሆነ ነገር ጋር ይላተማል ይሄ ጭንቅላቱ ለነግራቸው አልችልም በቃ በጣም አብጦ መልኩ ተቀይሮ ይሄ እንትን ያለባቸው አምሯቸው ውስጥ ፈሳሽ ያለባቸው ልጆች እንዲህ በጣም እንትልቅ ጭንቅላት ልክ እንደዛ በቃ ልጅ አይኑ ምኑ አይታይም ከዛ በቃ በጣም ስሰቃይ ስራ ሲሄድ ልቤ እሱ ጋር ነው በቃ ለማንም ትቼው ብሄድ ራሴም ካጠገቤ ጋር ሆኖ ድንገት ከሆነ ጠርዝ ነገር ጋር ሄዶ ልትም ያደርገዋል በቃ ከንፈር ይቆረሳል ምላሱ ይቆረጣል ይሄ በቃ ተጋጭቶ ጠቅሏል አብጧል አይኑ ምኑ አይታይም ከዛ ጌታ ሆይ ፈውስን ካንተ ነው እኔ አንተ ነው ያለኸኝ ማምነው አንተን ነው ሌላ ወዴት ልሂድ በቃ በጣም አለቅስ ነበር ቤቴ ሆኜ ብቻዬን ማለት ነው ከዛ ቻናል ተደብቄ ነው የማየው ባለቤቴ ስለማያምን እየተደበቅኩኝ አያለሁኝ መንፈሳዊ ቻናልን ስጸልይም በጌታ ነኝ ስጸልይም ተደብቄ ነው ባይብልም ሳነብ ተደብቄ ነው ማነባውና እሱ ሲወጣልኝ ቶሎ ብዬ መንፈሳዊ ቻናል ከፍታለሁኝ
ከዛ በድንገት ግሎሪ ኦፍ ጋድን አይ ነበርና በጣም ውስጤ ደስ ይላል ጽናናል ልጄን ይዤ እጸልያለሁ እነሱን ይዤ ብቻዬን በሩን ዘጋና እጸልያለሁኝ አብሬ ፋውሱን ትንላለሁኝ ከዛ ምስክርነትም ሳይ ጌታ ሆይ ይሄ ምስክርነት ለእኔ ስኔ መቼ ነው ፈውሴን የልጄን ፈውስ ማየው መቀበለው እያልኩኝ ሁሌ በጣም ጓጓ ነበርና አብሬ እጸልያለሁኝ ከዛ እህቴም እንትን አልኳት ቤተሰቦቼ ስለሚያውቁ በቃ ቤተ ክርስቲያን ይዘነው መሄድ አለብን ሲሉኝ አዎ እኔም ሄደው ግሎሪ ኦፍ ጋድ ነው እዛ ከሄድኩ ይፈወሳል ልጄ ይል ነበረ አምን ነበርና ከዛ በፊት ብቻ ታሪኩ ብዙ ነው ከዛ በፊት ደግሞ ልጄ እንደዚህ ይዤው ሲሄድ አክም ቤት መንገድ ላይ የሚወድቅብኛል በቃ የሆነ ከመኪና ልክ ስንወርድ እዛ ጋር ድንገት ውርውር ብሎ ይወድቅብኛል ከእጄ በጣም በቃ መንገድ ላይ ከሰው ተረባርቦ ምን ብሎ ሆስፒታል ሲሄድ እንትን ሪፈራል ጻፉልኝ ወደ ሆስፒታል ከዛ እዛ ኤፒሊፕሲ ሊሆን ይችላል ብለው ጻፉ እኔ አልተቀበልኩኝም በፍጹም የሚገርማችሁ ሲወድቅ እኔ ማውጀው ልጄ ላይ በረከት ነው እኔ ጌታ ሆይ የሰጠኸኝ ጤነኛ ልጅ ነው ደግሞ ለእኔ የምታስበው መልካም ነው እንደዚህ አይነት በሽታ አላወረስከኝም ይሄ የጠላት ነው ልና ሁሌ አውጃለሁ ልጄ በድን ሆነ እኔ ማውጀው በረከት ቃል ነው ከአንደበቴ የሚወጣው እና በሽታውን ፈጽሞ አልተቀበልኩትም ነበር የሚገርማችሁ እና ከዛ ኤፒሊፕሲስ በፍጹም መቀበል አቃተኝ አልተቀበልኩኝም ግን በቃ ዝም ብዬ ወረቀቱ ራሱ መያዝ እያስጠለኝ ሆስፒታልም ሳልሄድ ቀረሁኝ ሪፈራል ተጽፎልኝ ወደ ሚኒሊክ ወረቀቱን ጥፍጥፍ አድርጌ አልጋ ስር ከተትኩት ከዛ እንደውም ለእነሱ ሁላ ለቤተሰብ እንኳን ልጄ ኤፒሊፕሲ ሊሆን ይችላል ተብሏል ብዬ እንኳን ቃሉን መናገር በቃ መድፈር አቃተኝ ምክንያቱም በሽታውን ፈጽሞ አልተቀበልኩትም እና ከዛ አሁንም በቃ ባሰ ጭራሽ እየባሰ መጣ በሰዓታት ውስጥ 3 4 ጊዜ በቃ ሄዶ ውርውር ይልብኛል ይወድቃል ጠርዝ ላይ አጠገቡ ቆመን ወይ ካልጠፋ ከጉልበቴ ጋር ይጋጫል ሄዶ በደሙ አጋጫጩ በጣም ኃይለኛ ጉልበት ያለው ሄዶ ልትም ይልና እንትን ይላል አንዳንዴ ደግሞ በቃ ጸጥሬ ሳይሆንብኛል ከዛ በቃ በጣም ፊቱ ይሄ የሆነ ሰዓት ላይ ከድንጋይ በጣም ጠርዝ ካለው ጋር በጣም ኩፍኛ ተጋጨና ጎረቤት ሁሉ በቃ በጣም እንትን ይላል ይረበሻል ያያቃል ከዛ ይሄ ልጅ መታየት አለበት አወዳደቁ ቢያንስ ውስጡ ደም ሊፈስ ይችላል ጭንቅላቱ እንትኑም አጥንቱም ሊሰበር ይችላል መታየት አለበት አሉኝ በቃ እሺ አልኩኝና ቤተሰብ አባቴንም ይዤ ቤተሰብ ይዤ ሆስፒታል ሄድኩኝ ቅዱስ ጴጥሮስ ሐኪም አየው መረመሩት አዩት ሲቲ ስካን ታየ ሁሉን ነገር አዩ ከዛ ውጤቱ ምንም የለም እንዴ በጣም ምን እየስቃለሁኝ እኔ በጣም ማለት በቃ እንደዚህ እየወደቀ እንደዚህ እንትን እያለ ውጤቱ ምንም ነገር የለም ከዛ የመጨረሻ መታየት ያለበት ምርመራ አለ አለኝ ዶክተሩ እስካሁን የምንመረምረው ውጤት በሙላ ሰላም ምንም ነገር አያሳይም ሰላም ነው አለኝ ግን አንድ ነገር አኪሞቹ ራሱ እኔን በቃ ሟሽ እየመሰላቸው ማለት ነው አንድ ነገር ግን መታየት አለበት ጂጂጂ የሚባል ጂጂፒ ነው የሚባል የሆነ ምርመራ አለ እና ቤተዛታና አንድ ሆስፒታል ነው ያለው አዲስ አበባ ውስጥ እዛ ሄደሽ አስመርምር ያሉኝ እሺ አልኩኝ ይዤ ሄድኩኝ እኔ ውስጤ ግን በቃ ምንም ልቤ ድንድን ብሎ በሽታ ውስጤን አረበሸው እኔ ውስጤ በቃ ለልጄ በረከት ብቻ ነበረ የበቀል እሳት ነው እንደውም ልጄ የሚቀባው አንተ ውሸታም እያልኩ ሰይጣንን እንትንል ነበረ ከዛ እዛ ሄደ ስሄድ ልጅ መላጨት አለበት ጭንቅላቱ ተባልኩኝ እና እንቅልፍ ሳይተኛ ነው መምጣት ያለበት ሌሊት እንቅልፍ ሳይተኛ ነው መምጣት ያለበት እዚህ በእንቅልፍ ልቡ ነው የሚመረመረው ተባልኩኝ እሺ ከዛ ከቤተሰብ ጋር ሆነን ሳይተኛ ለሊቱ ሙሉ ስናጫውት ቆየንና ይዘነው ሄድን ከዛ የሚገርማችሁ በቃ የጸጉር እንዲመስላል የተሰካበት ኤሌክትሪክ ልነግራችሁ አልችልም ጭንቅላቱ ላይ ተለጥፎ ይሄ ዙሪያው በሙላ ኤሌክትሪክ ነው የተለጠፈው ከዛ ረጅም ሰዓት ከሁለት ሰዓት በላይ ሀኪሙ ያያል ሽቦ ነው እንዳለ ጭንቅላቱ ይሄ እንዳለ ሽቦ ተለጥፎበት ያያል ይመረምራል በጣም በቃ አሰልቺ የሆነ ምርመራ የሚገርማችሁ ከዛ ታየና እሺ ብዬ ይዤ ሄድኩኝ በሁለት ቀን ተቀጠርኩ መጣሁ ከዛ ፖስታ ሰጠኝ
ፖስታውን ስከፍተው ኖርማል ይላል በጣም ደስ ይላል እኔ እስመጀመሪያ አልኩት ይሄን ነው አልኩኝና በጣም ደስ ይለኝ እግዚአብሔር ሆይ አመሰግናለሁ ይሄ የጠላት ስራ ነው አይችልም ፈውሴ በቃ በጸሎት ነው በአንተ ነው አልኩኝና ምሄን መምጣት አለብኝ አልኩኝ እቴ እዚህ መምጣት አለብን አልኩኝ እጃት መጣው የዛሬ አመት ማለት ነው መጣን እዚህ ጋር ተቀመጥን ከዛ የፈውስ ጊዜ እግዚአብሔር ሰው እጅ እየጫነ የሚጸልይበት ጊዜ ለነይት ስንል ቦታ እዛ ጋራ ተይዟል ተባል ችግር የለም አልን ቀጣይ መምጣት አለብን ቀጣይ ስንመጣ እዛ ጋር ጥግ ተቀምጬ መጨረሻ ጋር ተቀምጬ ተቀምጠን ነበር ከዛ እግዚአብሔር ሰው መጣና በዘይት ልጅ እንደዚህ ነካ አርጎት አለፈ እና ደሞ ከዛ በፊት ያው ስም ይሰጣው ለበሽታው የሚጥል በሽታ ተብሎ ወረቀቱን ይዤ ነበር እሱን ራሱ መቀበል በፍጹም በቃ ውስጥ ያልፈለገውም ግን በቃ መያዝ ስላለብኝ ያስኩኝ ይዤ ከዛ በኋላ እንትን ተባለ እና ወጣን ወረቀቱን አምልኬ ጸልዬ በቃ ልጄም እንትን ብሎ ተጸልዮለት ወጣን ስወጣ ወረቀቱን ብጭቅጭቅ አርጌ እዚሁ በር ላይ ከዚህ በኋላ የልጄ በሽታ እንዴ ተበጫጭቆ ጠፍቷል ብዬ በቃ እንደው እንዴት እንደሆንኩ ብጭጭቅ አርጌ ጣልኩትና ወጣሁ ከዛ የዛን ቀን ሰላም አደረ ነገ በማግስቱም እኔ አላስተዋልኩኝም ያው የቤት ያው ስራ ምናምን ቢዚ ስለሚያደርግ በማግስቱም እንደ ሶስተኛ ቀን ላይ ባለቤቴ አልጣለውም እንዴ ዛሬ ሲል በቃ የተለመደ አይ አልጣለውም እሱም ሳይ አይጥለውም እንዴ ሳይ ሶስተኛ ቀን ሆነ ልጄ ላንዴና ለመጨረሻ ተፈውሷል አልኩት ከዛ ቤት እሷም ጋር ከቤተሰቦቼ ጋር ስንደዋወል ልጄ ተፈውሷል አልኳቸው እግዚአብሔር ይመስገን ከዛ በኋላ ይሄ አንድ አመት አንድም ቀን ልጄ ወድቆ አያቅ ተጋጭቷል ሰላም የሰላም እንቅልፍ ምተኛ እግዚአብሔር ይመስገን ጨጨባችሁ ታች በኢየሱስ አዎ አመልካለሁ ፈቃድ አመልካለሁ ስለ ክብሩ በተ ስለ ታክብሬ አንተ አልተለወጥክም ይሄው እስከዛሬ ቀናቶች ቢያልፉ አመታት ቢሆኑ የነገስታት ንጉስ አለ ጭጨባ በለታ ለማለዳ ምስጋና ለብዙ ሰዎች ስለምጸልይ ነኝ አንዳንድ ጻናቶች እንደዚህ አይነት ምርመራ ሲደረግላቸው በፎቶ አይቻለውና በቃ ጭንቅላታቸው ላይ በጣም የተወሳሰበ ነገር ነው የሚደረገው ግን በዛ ያልተቻለውን ነገር ጌታ አልፎ ይሄን ብላቴና ፈውሶ አንድ አመት ሙሉ ነፃ ሆኖ ሲመሰክር እንደዚህ ነው የምታጨበጭቡት
باند دقيقة سيتلو انتن سيادرغو انديت نو بدام يالو انفايرومنت نغارين استي انديت نو ميونو بدن بقى يمو تسون درك نميلو بقى عينو يودو استي غبال ሰውነቱ በቃ ቢቀዘቅዝ ነበር በጣም ያስፈራ ነበር በጣም አለክስ ነበርም ባይታብሶልኛል በእውነት እዚህ ቤት የእግዚአብሔር እጅ እንዳለ በእውነት እኔ ሄያው ምስክር ነኝ አረጋግጥላችኋለሁኝ በቃ በከንቱ አትመለሱ መጣችሁ እንዲሁ በባዶ አትመለሱ እግዚአብሔር ይመስገን እንደዚህ ከንቱ አይደለም መምጣታችሁ በከንቱ አይደለም ይዛችሁ የምትወጡት ነገር አለ ወዳዳችሁም ጠላችሁም የእግዚአብሔርን ምህረት አይታችሁ ነው የምትሄዱት የእግዚአብሔር ሰው ደግሞ አሁንም ጸጋውን በጣም እጅግ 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 እግዚአብሔር የሚያድርስበት ቦታ ያካል እዛ ቦታ ያድርስ አሁን እነዚህ ልጆቼ የሞት ልጆች ናቸው እናታቸው ሞተዋል ይሄ ልጅ በጣም ከመጀመሪያውኑ አቋለው እንዴት እንደሆነ እና አሳጥራለሁ እኔ ምንም እዚህ መጥቶ ነው የተፈወሰው ምክንያቱም ሰፈር ውስጥ አንድ እኛ የተጠራጠርነው መንፈሳዊ ሰው ያሉነ የቡዳ መንፈስ አለ እዛ አካባቢ ተጠራጠርነው ብዙ ቦታ ተመርምሯል አታክል ተራ ተመርምሯል እዛ ሌላ ቦታ ብዙ ቦታ ጴጥሮስ ተመርምሯል ምንም የተገኘ ነገር የለም ነገር ግን እዚህ መጥቶ ነው የተፈወሰው ወይ ልጅ ለተፈወሰ እግዚአብሔርን እጅግ አድርጌ አመሰግናለሁ እጅጋርከ ያመሰግናለሁ እሺ ና አባተነስ ና ስለ በቀን ስንት ጊዜ የሚጥለው ጊዜ ነበር በጣም በቃ በሰዓታት በደቂቃ 20 ደቂቃም በ30 ደቂቃም ስለዚህ በቀን 5 ጊዜ በላይ ሊጥለው ይችላል አዎ አንድ አመት ሙሉ ግን ምንም የለም አንድ አመት ሙሉ ጤነኛ ምንም በቃ ሰላም እዚህ ከመጣ ጀምሮ አዎ ለኢየሱስ ክብር ይሁንለት አሜን አባቶ ይሄንን ብላቴና እንደፈወስከው ለሰው ማይቻል አንተ ተችሎ ለምስክርነት እንደቆሙ ይህን ብላቴና ተጠቀምበት አይምሮ ለመንፈስ ይከፈት ይከፈት አይምሮ አንተ ተጠቀምበት በኢየሱስ አሜን ይህን በተሰባርክ ያለው ፈውስ ሁሉ ጸንቷል እሺ ጆተን ሁሉ ተላይ ጫኑ እሺ በኢየሱስ ስም በየጸልያለሁ አሜን ተባረኩ